በመላው የእስልምና እምነት ተከታዮች ዘንድ ለ1444ኛ ጊዜ በደማቅ ስነ ስርዓት በነገ ዕለት የሚከበረው የኢድ አል አድሃ በዓል በሰላም ተከብሮ እንዲውል የደቡብ ክልል ፖሊስ ኮሚሽን አጭር የጸጥታ እቅድ አዘጋጅቶ ወደ ተግባር ገብቷል ያሉት የክልሉ ፖሊስ ኮሚሽን የገጽታ ግንባታና የህዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሚሽነር ጀዋር ሙሳ አክለውም ፖሊስ በዓሉ ፍጹም ሰላማዊ ሆኖ እንዲጠናቀቅ ወንጀልን አስቀድሞ ለመከላከልና የትራፊክ ፍሰቱ ጤናማ እንዲሆን ለማስቻል የተለየ ትኩረት ሰጥቶ እንደሚሰራ ገልጸዋል። የፊታችን ሰኔ 21 ቀን የሚከበረውን የኢድ አል አድሃ በዓል የዓለምን የጸጥታ ችግር እንዲከበር ለማድረግ ፖሊስ በቂ ዝግጅት አድርጎ ስምሪት ሰጥቷል። በዚህም መሰረት በክልል በዞንና በልዩ ወረዳ ደረጃ እቅድ ተዘጋጅቶ ወደ ተግባር ተገብቷል። ስለዚህ ህብረተሰቡም ይህን ተገንዝቦ ያለምንም ስጋት በዓሉን ማክበር የሚችል መሆኑን እንገልጻለን። ህብረተሰቡ በዓሉ በአብዛኛው ያው ስግደት ውጪ ነው፣ ጎዳና ላይ ነው። በተመረጡ ስፍራዎች ስግደት አለ። ስግደት አካባቢ በሰላም እንዲከናወን ለማድረግ አስፈላጊው ጥበቃ ተዘጋጅቷል። በስልጤና በጉራጌ ዞኖች ከመላው የሀገሪቱ ክፍል በርካታ ቁጥር ያለው ህዝብ ወደ ትውልድ መንደሩ በመግባት በዓሉን ማክበር እየተለመደ ከመሆኑ ጋር ተያይዞ አሽከርካሪዎች የትራንስፖርት አዋጅና ደንብን አክብረው በመንቀሳቀስ አንድም የትራፊክ አደጋ ሳይመዘገብ በዓሉ ሰላማዊ ሆኖ እንዲከበር በጥንቃቄ በማሽከርከር የዜግነት ግዴታቸውን ሊወጡ ይገባል ያሉት ረዳት ኮሚሽነር ጀዋር ሙሳ የትራፊክ ፍሰቱ የዜጎችን መብት ያከበረ ሆኖ እንዲሳለጥ ፖሊስ የተጠናከረ ቁጥጥር ያደርጋል ብለዋል። በዓሉን እንደ ምቹ አጋጣሚ ተጠቅሞ ያልተገባ ጭማሪ ታሪፍ ማስከፈል በደንብ መተላለፍ የሚያስቀጣ ስለሆነ ህግና ስርዓትን ማክበር ከሁሉም የሚጠበቅ ተግባር መሆኑን ጠቁመዋል። ከትራፊክ አንጻር ጥንቃቄ መደረግ ያለባቸው ጉዳዮች ይኖራሉ። አንደኛ ከፍተኛ መጠን ያለው ተሽከርካሪ በተለይ በዓሉ በልዩ ሁኔታ የሚከበርባቸው ወይም ደግሞ በልዩ ሁኔታ ከከተማ ወደ ገጠር ጉዞ የሚደረግባቸው አካባቢዎች አሉ። ለምሳሌ ጉራጌ ዞን የተለያዩ ወረዳዎች፣ ስልጤ ዞን የተለያዩ ወረዳዎች፣ እንዲሁም አላባ አካባቢም ተወላጆች ይገባሉ ወደ ገጠር ማለት ነው። በዚህን ጊዜ ይህን አጋጣሚ ተጠቅመው የታሪፍ ጭማሪ የሚያደርጉ ተሽከርካሪዎች ይኖራሉ። ለዚህ ትራፊክ በቂ ዝግጅት አድርገዋል። ድንገት እንደዚህ አይነት ክስተቶች ሲያጋጥሙ ለትራፊክ በመንገር ገንዘብ ማስመለስ ይችላሉ፣ ገንዘባቸው ማለት ነው። በህጋዊ መንገድም መጠቀም ይችላሉ። አንደኛ ተጠቃሚ ህብረተሰብ ያለአግባብ ክፍያ መፈጸም የለበትም፣ በህጉ መሰረት ነው። በህጉ መሰረት የማይፈጸም ከሆነ ለፖሊስ ነው ማመልከት ያለበት። በዚህ አጋጣሚ ተሽከርካሪዎችም ሌሎችም አካላት ትብብር ማሳየት ይጠበቅባቸዋል። አንዳንድ ተሽከርካሪዎች ይህን አጋጣሚ ለመጠቀም አይደለም፣ በዋናነት ህብረተሰቡ በዓሉን በሰላም በደስታ እንዲያከብር ነው የሚፈለገው። ተባባሪ መሆን አለባቸው። የታሪፍ ጭማሪ ከማድረግ መቆጠብ አለባቸው። በዓሉን ምክንያት በማድረግ ባዕድ ነገር የተቀላቀለባቸው የምግብ ሸቀጣ ሸቀጦችን ለገበያ የሚያቀርቡና ሐሰተኛ የብር ኖቶችን ከሀገር ኢኮኖሚ ጋር ለማቀላቀል በሚሯሯጡ ህገ ወጦች ላለመጭበርበር ተገቢውን ጥንቃቄ ሊደረግ ይገባል ያሉት ኮሚሽነር ጀዋር ሙሳ ለመላው የእስልምና እምነት ተከታዮች በዓሉ የሰላም የደስታ እንዲሆንም ምኞታቸውን ገልጸዋል።